በኢትዮጵያ መድኃኒት አቅርቦት አገልግሎት ጋራ የሶስትዮሽ ስምምነት ለማድረግ ነው። እንግዲህ የሶስትዮሽ ስምምነት የሚደረገው በዳግማዊ ምኒልክ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የኩላሊት እጥበት አገልግሎት ለሚያገኙ ታካሚዎች ከዚህ ቀደምም በተለያየ ሚዲያ እንደሰማችሁት የሜድሮክ ኢንቨስትመንት ግሩፕ ከ40 ሚሊዮን ብር በላይ በመለገስ ለስድስት ወር የሚሆኑ ለኩላሊት እጥበት አገልግሎት የሚውሉ ግብአቶችንና 10 የዳሊስ ማሽኖቹን ለግሶልናል። ይሄ የበርካቶችን ህይወት የታደገ ተግባር ነውና ሜድሮክ ኢንቨስትመንት ግሩፕ ያደረገው ያንንም ያደረጉትን ስጦታ በማየትና ቀጣይነት ባለው መልኩ የኮርፖሬት ሶሻል ሪስፖንሲቢሊቲያችንን መወጣት ይገባናል ብለው ሜድሮክ ኢንቨስትመንት ግሩፕ እነሆ ዛሬ ለሶስት ዓመት የሚሆን ለኩላሊት ታካሚዎች ግብዓት የሚውሉ የህክምና መገልገያዎችንም መድኃኒቶችንም አቅርቦቱን ሙሉ ለሙሉ ለ180 በሽተኞች የሚሆን ታካሚዎች የሚሆን እንዲሁም 10 የኩላሊት እጥበት ማሽን ከነ ሙሉ ወንበር ቼሩ ጋራ ለሶስት ዓመት ለማቅረብ ይህንንም አቅርቦቱን ደግሞ የኢትዮጵያ መድኃኒት አገልግሎት አቅርቦት ነው ይህንን የሚያቀርብልንና የዛን ሙሉ ወጪውን ሸፍነው ሜድሮክ ዛሬ የምንፈራረመው የሶስትዮሽ ስምምነት ላይ ግምቱ ከ128 ሚሊዮን ብር በላይ የሆነ እንግዲህ ከዚህ በላይ ትልቅ ስጦታ የለም ብለን ነው የምናምነው። ለበርካቶችን ህይወት የሚታደግ ለብዙዎቹ የሚደርስ ተግባር ነው እና ሜድሮክ ኢንቨስትመንት ግሩፕ እያደረገ ያለው። ስለዚህ ያንን የሶስትዮሽ ስምምነት ለመፈራረም ነው ዛሬ እዚህ የተገናኘ ነው እና እንግዲህ ይሄ ትልቅ ተግባር ነው። እንግዲህ እንደ ሁሌም የምንለው ባለፈውም ያንን የ40 ሚሊዮን ብር ግብዓት ሲለግሱልን እንግዲህ በታካሚዎቹ በተገልጋዩ ማህበረሰብ ስም በከተማ አስተዳደሩ ጤና ቢሮ ስም እንዲሁም በከተማ አስተዳደሩ ትልቅ ልባዊ ምስጋና አቅርበናል። ዛሬም ደግሜ በደንብ ማስመር የምፈልገው ሜድሮክ ኢንቨስትመንት ግሩፕ ሁሌም ከከተማ አስተዳደሩ በልማት ስራዎች ጎን የሚቆም ትልቅ ድርጅት ነው። ዛሬም ያ ትልቅነቱን የበለጠ የሚያጎላውን ተግባር ለሰው ልጆች ህይወት በመድረስ እየተገበረ ያለው ተግባር ምናልባትም እንደ ሀገርም ላሉ ትልልቅ ድርጅቶች መንግስታዊም መንግስታዊ ላልሆኑ ድርጅቶች ትልቅ ትምህርት የሚሰጥ ነው ብዬ አምናለሁ። ስለዚህ ይህንን ተግባር ከሜድሮክ ኢንቨስትመንት ግሩፕ አርአያነቱን ለሌሎቹም ትልልቅ ድርጅቶች እያሳየ ያለ ትልቅ ድርጅት በመሆኑ ዛሬ እዚህ የምንፈራረመው የሶስትዮሽ ስምምነት ላይ ለ180 ታካሚዎች የሚሆን የሶስት ዓመት ግብዓት ለኩላሊት እጥበት አገልግሎት የሚውሉ የተለያዩ ግብዓቶችን 10 ማሽኖችን ከነ ወንበሩ ጋራ ለመለገስ ነው ዛሬ እንግዲህ ውል የምንፈራረመው እና ይሄ ምናልባትም ይህንን ዜና ለሚሰሙ ይህንን አገልግሎት እያገኙ ላሉ የከተማችን ነዋሪዎች ትልቅ ደስታ ቀን ነው ብዬ ነው የማስበው። ላለፉት 4 ዓመታት ከተማ አስተዳደሩ እንደዚህ አይነት አገልግሎት ለሚያገኙ የህብረተሰብ ክፍሎች ሙሉ ለሙሉ ወጪያቸውን በመሸፈን ነበር አገልግሎቱን ሲሰጥ የቆየው። አሁን ግን ያለንን አቅም የበለጠ የሚያጎለብትና እኛም ለህብረተሰባችን ከእናንተ ጎን እንቆማለን ብሎ ዛሬ ዕለት ሜድሮክ ኢንቨስትመንት ግሩፕ ትልቅ ተግባር ለመፈጸም ይህንንም የመግባቢያ ሰነድ ለመፈረም ነው እዚህ የተገናኘ ነው። በድጋሚ የሜድሮክ ኢንቨስትመንት ግሩፕን እዚህ ተወካያቸው አምባሳደር ዶክተር አሊን ጨምሮ በከተማ አስተዳደሩ ስም በከተማ አስተዳደሩ ጤና ቢሮ ስም እንዲሁም በተገልጋይ ማህበረሰቡ ስም ላቅ ያለ ምስጋናዬን እያቀረብኩ ሌሎቹም እንግዲህ መንግስታዊ ያልሆኑ ድርጅቶች በከተማችን የሚኖሩ ባለ ሀብቶችም እንደዚህ አይነት የተቀደሰ ተግባር ላይ እንደ ሜድሮክ ኢንቨስትመንት ግሩፕ እንዲሳተፉ በዚህ አጋጣሚ ጥሬን ማቅረብ እወዳለሁ። እጅግ አድርጌ አመሰግናለሁ። በዛሬው ዕለት እንደተገለጸው እዚህ የተገኘሁት ሜድሮክ ኢንቨስትመንት ግሩፕን ወክዬ ነው። በሜድሮክ ኢንቨስትመንት ግሩፕ የማህበራዊ ኃላፊነትና የኮሚኒኬሽን ዳይሬክተር ነኝ። ይህ ጉዳይ እኔን ይመለከተኛል። በዚህ ነው የመጣሁት። ከሁሉ በላይ ግን የአዲስ አበባ መጀመሪያ አዲስ አበባ አስተዳደር በጣም ላመሰግን እፈልጋለሁ። ማመሰግነው ለምንድን ነው? የህዝቦቻችን ጉዳት የህዝቦቻችን ችግር ተመልክቶ
መፍትሄ መፈለክ ብዙ ያላየነው ነገር ነው እስካሁን። ስለዚህ ትኩረት ሰጥቶ ለልጅ ወለዶች ልበሽ ችግር ላይ ያሉ ወገኖቻችን እንዲህ አይነት ያስፈልጋል እንዲህ አይነት ችግር አለብን መናገር መቻላችን ትልቅ ነገር አንድ ግማሽ መንገድ ተሄዷል ማለት ነው። በሁለተኛ ደረጃ ሚድሮክ ኢንቨስትመንት ግሩፕ እንደምታውቁት ወይም በሚዲያ ውስጥ ያላችሁ ሰዎች እንደምትረዱት በበርካታ ማህበራዊ ኃላፊነት ስራዎች ላይ እየተሰማራናል። ካለፉት አመታት በእጅጉ በላቀ መንገድ እየተሳተፍን ነው። በየጊዜው ዝርዝሩ መንገድ አሁን ጊዜ መውሰድ ነው። በቅርብ ጊዜ እንኳ ወደ 120 መኖሪያ ቤቶች ገንብቶ ቆርቆሮ ቤት ሊኖሩ ለነበሩ ለተፈናቀሉ ዜጎች መስጠቱን ታስታውሳላችሁ። ቤቱ መስጠት ብቻ አይደለም፣ እነዚህ ሰዎች ሰርተው የሚኖሩበትም የልብስ ቤት ማሽኖችን፣ የፀጉር መስሪያ መሳሪያዎችን፣ ቤቱ ሁሉን አዘጋጅቶ ወደ 12 የልብስ ቤት ማሽን፣ 4 የወንዶች የፀጉር ቤት፣ 4 ደግሞ የሴቶች የፀጉር ቤት፣ እንደገና ደግሞ ለ48 የሚሆኑ ደግሞ እንጀራ ምጣድ፣ ዘመናዊ እንጀራ ምጣድ ገዝቶ አዘጋጅቶ ሁሉን ነገር አሟልቶ ሰጥቷል። ይህ እንግዲህ ሚድሮክ ኢንቨስትመንት ግሩፕ ከዝቅተኛ የህብረተሰብ ነዋሪዎች ጋር ያለውን ትስስር ያለውን ኮንሰርን የሚያሳይ ነው። አሁን ደግሞ በየሰፈሩ በየሚዲያው በየጊዜው የምንሰማው ነው የኩላሊት ህመም የኩላሊት ፌለሪቲ ምን ያህል ማህበረሰቡን በመጨረሻ ዘመናቸው ምን ያህል እየጎዳ እንደሆነ እናውቃለን። እንደምትሰሙት ወጪው የሚቀመስ አይደለም። ስለዚህ ማንኛውም ደረጃ ያለ የኛ ዜጋ አብዛኛው ዜጋችን ይህንን ችግር በራሱ ሊወጣ የሚችልበት ሁኔታ እንደሌለ ታውቃላችሁ። ስለዚህ ሚድሮክ ኢንቨስትመንት ግሩፕ ይሄ አንድ ችግር መሆኑን ከአዲስ አበባ አስተዳደር ሲረዳ ባለፈው እንደተገለጸው 10 ማሽኖች ገዝተን የስድስት ወር የግማሽ ዓመት የግብአቱን ለ180 ሰዎች የሚያገለግል ስድስት ወር ነው የሚያገለግለው። እንግዲህ ከስድስት ወር በኋላስ ምን ይሆናሉ የሚለው እጅግ አሳዛኝና አሳሳቢ ሁኔታ ነው የሚኖረው። ስለዚህ አሁን ደግሞ ተጨማሪ 10 ማሽን እንደገና ደግሞ ለ3 ዓመት የሚሆን ግብአት ገዝቷል። ሊገዛ ስምምነት ደርሷል ወጪውን ሊሸፍን። በዚህ ሁኔታ ላይ ትልቁ ወጪው እንደተረዳ ነው እኛ ድሮ ማሽኑ ነበር ይመስላል። ከማሽኑ በላይ አሁን ለ10 ማሽን 8 ሚሊዮን ነው ግምቱ፣ 8 ሚሊዮን ብር ነው። የ3 ዓመት ግብአት ግን 120 ሚሊዮን ነው። ስለዚህ ሆስፒታል ይሄ ህክምና ለምን ውድ እንደሆነ አሁን ነው የተረዳሁት። ይሄን ህክምና የሚሰጡ ሰዎች ዋጋ ከሚፈልገው በላይ ቻርጅ የሚያደርጉ አድርገን ነበር ማስበው ኔራ በግሌ። ነገር ግን ምን ያህል ኤክስፔንሲቭ እንደሆነ እየተረዳንበት ያለ ሁኔታ ነው ያለው። ስለዚህ ይሄ ነገር አሁንም ቢሆን በሚድሮክ ኢንቨስትመንት ግሩፕ ብቻ የሚሸፈን አይደለም። ዜጎች ወገኖቻችን ይሄን በማጣት መኖር እየቻሉ በዚህ ምክንያት ህይወታቸው ከሚያልፍ ሁሉም ዜጋ በአቅሙ በፈቀደው መተባበር እንደሚገባው መደገፍ እንደሚገባው አርአያ ለመሆን ካልሆነ በስተቀር አገሪቱ ውስጥ ያለውን ችግር ሚድሮክ ኢንቨስትመንት ግሩፕ ይቀርፈዋል ማለት አይደለም። ስለዚህ ሚድሮክ ኢንቨስትመንት ግሩፕ አሁንም ባለቤቱ ሼክ መሐመድ፣ ዋና ስራ አስፈጻሚው አቶ ጀማል አህመድ እጅግ ከሚያስደስቷቸው ስራዎቻቸው ሁሉ ቅድሚያ የሚሰጡት ለድሆች ለዝቅተኛ የህብረተሰብ ነዋሪ ዜጎቻችን የሚደረግ ድጋፍ ነው። ስለዚህ አሁንም ይህን በማድረግ በጣም ደስተኛ እንደሚሆኑ ይህን በበኩሌ ደስተኛ በእንደዚህ አይነቱ ታሪካዊ ሁኔታ በእንደዚህ አይነት የበጎ ስራ ላይ ተሳታፊ መሆን መቻል ትልቅ እድል ነው ብዬ ነው የማስበው። ስለዚህ ይሄ 128 ሚሊዮን ነው ጠቅላላ ወጪው። እኛ ቅድሚያ የምንከፍለዋለን፣ እቃው ሲመጣ ደግሞ የምንከፍለዋለን። ይህንን ለማድረግ ኮሚት ለማድረግ ነው እዚህ የገባ ነው የመጣ ነው። ስለዚህ እኛ ጀመር ነው እንጂ ሁሉም ዜጎች አቅም ያላቸው ዜጎች እንደዚህ አይነት ነገር ቢያንስ አሁን 3 ዓመት በኋላ ሬጀንቱ ያልቃል። ከዚያ በኋላ ተከታታይ ድጋፍ ካልተገኘ ማሽነሪዎች አይድል ነው የሚሆኑት፣ ዜጎችም ወደ ነበረው ችግር ነው የሚገቡት። እና ሌሎችም እንዲተባበሩ ጥሬን እያቀረቡ ይህ ድል ስለተሰጠ በጣም አመሰግናለሁ። አመሰግናለሁ። ሰለሞን እባላለሁ። የመድኃኒት አቅራቢ አገልግሎት ምክትል ዋና ዳይሬክተር ነኝ። የግዢ ዘርፉን ነው የምመራው።
ስለዚህ እዚህ ዋናው ባለቤት ነኝ ማለት ነው። እንግዲህ በመጀመሪያ የሚድሮክ ኢንቨስትመንት ግሩፕ እና አዲስ አበባ ከተማ አስተዳደር ጤና ቢሮ ከጊዜ ወደ ጊዜ በከፋ ሁኔታ እየጨመረ ያለውን የኩላሊት ህመም የዜጎች ፍላጎት ምላሽ ለመስጠት በዚህ መልኩ መገናኘታችን እኔም በተቋሚ ስም ከልብ አመሰግናለሁ። እኛም የዚህ ታሪካዊ ኩነት አካል መሆናችንን እጅግ በጣም ከልብ ደስተኛ ነኝ። እንግዲህ የዚህ መድኃኒት አቅራቢ አገልግሎት በኩላሊት ንቅለ ተከላም የኩላሊት ጥበትም መድኃኒቶችንም ኮንሱሚብልስም ከተለያዩ ሆስፒታሎች ጋር በጋራ ውል በመግባት እያቀረብን እንገኛለን። ይሄኛው እንግዲህ ልዩ የሚያደርገው አቅርቦቱ የአንድ ጊዜ ግዢ ብቻ አይደለም፣ የአንድ ጊዜ አቅርቦት ብቻ አይደለም፣ ቀጣይነቱን ያረጋገጠ የሶስት ዓመት መድኃኒትም ኮንሱሚብልስም አንድ ላይ የሚቀርብ በመሆኑ ትልቅ ነገር ነው ብለን ነው የምናስበው። እንግዲህ ቅድም እንደተባለው የሕክምና መሳሪያ ትልቁ ችግር ግዢው አይደለም፣ ከጊዜ በኋላ ከተገዛ በኋላ ያለው አገልግሎት መስጠቱ ነው። ስለዚህ ይህ ግዢ የአንድ ጊዜ ግዢ ብቻም ሳይሆን የኮንሱመብልስም ብቻም ሳይሆን የቅድመ ብልሽትም ውል ያለን እና ይሄ መሳሪያ ለሶስት ዓመት ያለምንም መቋረጥ አገልግሎት እንዲሰጥ በልዩ ሁኔታ በጥንቃቄ ግዢን እናከናውን ነው የሚሆነው። እንግዲህ የመድኃኒቱንም አንድ ላይ የሚያካትት ነው የሚሆነው። ምንም እንኳን በስምምነታችን ላይ እስከ 9 ወር ሊፈጅ ይችላል ብለን ብንልም ግን ልዩ ትኩረት ሰጥተን በአጠረ ጊዜ በአጠረ ግዢ ሂደት ውጤታማ በሆነ መልኩ ይህንን በማሳካት እንግዲህ ትልቅ የማህበራዊ ኃላፊነትም የመወጣት እንጂ የግዥና ሻጭ ብቻ እንዳልሆነ ለማረጋገጥ እወዳለሁ። እንግዲህ አዲስ አበባ ውስጥ በተለያዩ ሆስፒታሎች ጋር በጋራ ስራ ላይ ቅድም እንዳልነው የዚህ ትልቁ እኛም ስንቸገር የነበረው የመድኃኒቶችን በጣም ውድ ናቸው። የኩላሊት ንቅለ ተከላ በኋላ የሚወሰዱ መድኃኒቶች እጅግ በጣም ውድ ናቸው። ዜጎች አፎርደብል አይደለም። በአጠቃላይ ይህንን ከግምት በማስገባት የመድኃኒት አቅራቢ አገልግሎት በቀጣይነት አሰራሩም ጭምር ሪቫይዝ በማድረግ የማኑዋልም አዘጋጅተናል። ምናልባት አንዱ ዜጎች የሚደጋገፉበት ምንም እንኳን የጤና መድን እንዳለ ሆኖ ነገር ግን እጅግ ዝቅተኛ ዋጋ ያላቸው መድኃኒቶች ወደ ከፍተኛ ዋጋ ያላቸው መድኃኒቶች ሰብስዳይዝ የማድረግ አንዱ አሰራራችን ነው። ይህም በማድረግ መድኃኒቱም በተቻለ መጠን በዝቅተኛ ዋጋ መቅረብ እንዲችል እየተሰራ ነው የሚገኘው። የጤና ሚኒስቴርም ለእንደዚህ አይነት የጤና እክሎች ቅድሚያ በመስጠት አቅርቦት ሳይቆራረጥ መቀጠል እንዲችል ብዙ ስራ እየተሰራ ነው ያለው። አንዱ ውስጥ ለአብነት ለማንሳት ያህል የካንሰር ሕክምና አንዱ አድርገን ማንሳት ይቻላል። የካንሰር ሕክምና መድኃኒት የሶስትዮሽ ስምምነት ከጤና ሚኒስቴርና ከጤና ተቋማት ጋር በጋራ በመግባት በ50% የቀነሰ ዋጋ ለዜጎች ማቅረብ እንዲቻል፣ የመድኃኒት አቅራቢ አገልግሎት ደግሞ እንደ ማህበራዊ ዋስትና ማህበራዊ ኃላፊነት እንደመወጣት ያለምንም ትርፍ የማቅረብ ውል ነው ያለን ማለት ነው። ስለዚህ ይህንንም ከዛ ነው የምናየው። እንግዲህ ገዝቶ የማቅረቡ ረዥም ሂደት አለው፣ ሁላችሁም እንደምታውቁት ብዙ ጊዜ ይፈጃል። ይህን ግን በልዩ ትኩረት በመውሰድ በአጠረ ጊዜ አገልግሎት መስጠት እንዲጀምር የሚያስችለን ነው ማለት ነው። እንግዲህ ቅድም ሲነሳ እንደነበረው ለ180 ታካሚዎች በሳምንት ሊሰጥ የሚችል በአጠቃላይ እንግዲህ ከ28,000 በላይ እጥበቶች ሊሰራ የሚችል ነው ውላችን ማለት ነው። በቀጣይ ግን ይህም ሊታሰብበት የሚገባና ከሶስት ዓመት ያለፈም ስትራቴጂካሊ መታሰብ ያለበት ጉዳይ እንደሆነ ለማንሳት ነው። እንግዲህ ሁሉም ስለተባለ በግዢው በኩል ያለምንም እንከን በአጠረ ጊዜ ውጤታማ በሆነ መልኩ እስከ ተከላው እና አገልግሎት መስጠቱን ለማስጀመር ሁሉንም ኃላፊነት እንደምንወጣ ለማረጋገጥ ነው። አመሰግናለሁ።